ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች እንደምን ሰንብታችኋል? የአዲስ ፖሊስ ፕሮግራማችን እነሆ ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። ዜናውን በማንበብና ፕሮግራሙን በመምራት ኢንስፔክተር ማርቆስ ታደሰ ከእናንተ ጋር ቆይታ አደርጋለሁ። ከመላው የስቱዲዮ ባለሙያዎችና ከባልደረቦቼ ጋር በመሆን ወደ ፖሊሳዊ ዜናዎቻችን እናመራለን። የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ በጤና መታወክ ምክንያት ልጆቻቸውን ማሳደግ ላልቻሉ እናት እርዳታ ማድረጉ ተገለጸ። ኮንስታብል ጤናው ፈጠነ ዝርዝሩን አዘጋጅቶታል። ኮንስታብል ኤርሚያስ ዘውዴ ደግሞ ዝርዝሩን እንደሚከተለው ያቀርባል። በአዲስ አበባ ፖሊስ ኮሚሽን ስር የሚገኘው የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ አመራርና አባላት ከተሰጣቸው ኃላፊነት ባሻገር በስራ አካባቢያቸው ያለውን ማህበራዊ ኃላፊነት ለመወጣት በርካታ ስራዎችን እያከናወኑ ይገኛሉ። አባሉና አመራሩ ከደሞዙ ከሚያዋጣው ገንዘብ ላይ ቅድም እንዳልኩት ለኤችአይቪ ወላጆቻቸውን ያጡ ለነዚህ ህጻናት ፖሊስ አለኝታ ሆኖ ከዚህ ደሞዙ ላይ እየቆረጠ ያስተምራል። ስለዚህ ከዛ ገንዘብ ላይ ማኔጅመንቱ በአንድ ድምጽ የ20 ሺህ ብር ድጋፍ እንዲደረግላቸው በወሰነው መሰረት ዛሬ የ20 ሺህ ብሩ ድጋፍ በካሽ ይሰጣቸዋል ማለት ነው። ስለዚህ ይህ 20 ሺህ ብር ድጋፍ አንደኛ ፖሊስ ከህብረተሰቡ ጎን ሆኖ የሚሰራቸውን ስራዎች የመጀመሪያ ስራችን የወንጀል መከላከል ህብረተሰቡ በሰላም ወጥቶ በሰላም እንዲገባ የማድረግ ነው። ከዛም ደግሞ ተፈጽሞ ሲገኝ ፈጻሚዎችን ይዞ ለህግ በማቅረብ ውሳኔ ማሰጠት ነው። ከዚህ ጎን ለጎንም ፖሊስ የህብረተሰቡን ችግር የመፍታት ከህብረተሰቡ አብራክ ወጥቶ ለህብረተሰቡን ችግር የሚፈታ አካል መሆኑን ማሳያ ስራዎች መሆናቸውን ማስረዳት ያስፈልጋል ማለት ነው። ሐምሌ 3 ቀን 2010 ዓ.ም የክፍለ ከተማ ፖሊስ መምሪያ አመራርና አባላት በህመም ምክንያት ልጆቻቸውን ማሳደግ ያልቻሉና ገቢ የሌላቸው ወይዘሮ ኢንዲያ መሐመድን ከወራዊ ደሞዛቸው 20 ሺህ ብር በማሰባሰብ እርዳታ አድርገውላቸዋል። በዕለቱ ድጋፍ የተደረገላቸው ወይዘሮ ኢንዲያ መሐመድ የክፍለ ከተማውን የፖሊስ አመራርና አባላት አመስግነዋል። ዛሬ በጣም ምን እንጃ እኔ ሁሉንም ልጆችን አልባሳት አልብሼ ልጆችን ሰብስቤ ማምጣት እችላለሁ። አንድ ሁለት ማለትም አይደለም ማለት ነው፣ ማምጣት እችላለሁ። ሁሉ ነገር ይተርፈኛል። አሁን ግን ፈጣሪ እናንተን ከምንም ነገር ይከልላችሁ፣ በቃ ከምንም ነገር ይከልላችሁ ብያለሁ። በቃ ከበሽታውም ከሰው ክፉም ከመንገድ እንቅፋትም ከሁሉም ነገር ይጠብቃችሁ ብያለሁ። በቃ የጋራ መኖሪያ ኮንዶሚኒየም ግቢ ውስጥ በመግባት በተመሳሳይ ቁልፍ በር ከፍቶ የተለያዩ ንብረቶችን የሰረቀው ተከሳሽ ተቀጣ። ኮንስታብል ፈለጉ ሻሻግሬ ዝርዝሩን አዘጋጅተዋለች። ኢንስፔክተር ጋሻው በዛ ተስፋዬ ዝርዝሩን እንደሚከተለው ያቀርበዋል። የሳሎ ጎራ አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ኮንስታብል አብርሃም አለሙ ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት የወንጀል ድርጊቱ የተፈጸመው ሰኔ 26 ቀን 2010 ዓ.ም ከረፋዱ 4 ሰዓት ላይ ወረዳ 4 ገላን ኮንዶሚኒየም በመባል ከሚታወቀው ግቢ ውስጥ ነው። ተከሳሽ አብዱ ሸሪፍ በሰዓቱ የግቢው ነዋሪዎች እንቅስቃሴ ዝቅተኛ መሆኑን እንደ ጥሩ አጋጣሚ በመጠቀም የግል ተበዳይ ኮንዶሚኒየም ያለውን መኖሪያ ቤታቸው በር በተመሳሳይ ቁልፍ በመክፈት የተለያዩ የኤሌክትሮኒክስ እቃዎች ዋጋ ግምታቸው 28 ሺህ ብር የሆኑ ሰርቆ ከአካባቢው ሊሰወር ሲል በሁኔታው የተጠራጠሩት በአንዳንድ ነዋሪዎች አማካኝነት ተይዞ ለሕግ ሊቀርብ ችሏል። ፖሊስ በተከሳሽ አብዱ ሸሪፍ ላይ የተለያዩ ማስረጃዎችን በማደራጀት ከአቃቢ ሕግ ጋር በመሆን ለአቃቂ ቃሊቲ ክፍለ ከተማ የመጀመሪያ ደረጃ ፍርድ ቤት አቅርቦ ፍርድ ቤቱም ጉዳዩን ተመልክቶ ጥፋተኛ ሲል ተከሳሹን በሶስት ዓመት ከሰባት ወር እስራት እንዲቀጣ መወሰኑን ኮንስታብል አብርሃም አለሙ ገልጸዋል። በመጨረሻ መርማሪው የጥንቃቄ መልእክት አስተላልፈዋል። ወንጀል ይፈጸምበታል ተብሎ የሚገመትበት ሰዓት አለም፣ ምሽት ላይ አይደለም፣ አመሻሽ ላይ አይደለም፣ ቀን ላይ ነው እና ባልተለመደ ሁኔታ እንዲህ አይነት ወንጀል በዛ ሰዓት ይፈጸማል አልተባለም። ዞሮ ዞሮ ግን በአጠቃላይ ግን በዛ አካባቢ በብሎክ የሚኖሩ ማህበረሰቦች ማድረግ ያለባቸው ጥንቃቄ ለወደፊትም ቢሆን በየትኛውም ጊዜና ወቅት ላይ ወንጀል ሊፈጸም እንደሚችል ግምት ውስጥ በመክተት ራሳቸውን ከወንጀል መከላከል፣ ጸጉረ ልውጥ ሰዎች ሲያጋጥማቸው በአካባቢያቸው ለሚገኙ የፖሊስ አባላት እንዲሁም ደግሞ ማለት ነው በማህበረሰብ አቀፍ ፖሊስ አገልግሎት አማካኝነት የፖሊስ ተደራሽነትን ለማግኘት እነሱም ወደ ፖሊስ ጋር ሄደው ፖሊስም ከእነሱ ጋር ጥብቅ ግንኙነት በማድረግ እንዲህ አይነት ወንጀሎችን መከላከል ያስፈልጋል። በአዲስ ከተማ ክፍለ ከተማ ክልል በአውቶቡስ ተራ መናኸሪያ ህገ ወጥ የጦር መሳሪያን በበርበሬ ጆንያና በብርድ ልብስ ጠቅልለው በማዘዋወር ላይ ያሉ ግለሰቦች እቃ በመጫንና በማውረድ ስራ ላይ በተሰማሩ ግለሰቦች አማካኝነት መያዛቸውን ፖሊስ ገለጸ። ረዳት ኢንስፔክተር አልማዝ አባይነ ዝርዝሩ እንደሚከተለው ታቀርበዋለች።
ህገወጥ የጦር መሳሪያዎቹ የተያዙ ሰኔ 30 2010 ዓ.ም በብርድ ልብስ ተጠቅልሎ ክላሽንኮቭ እና ኤስኬስ ወደ አማራ ክልል ጋይንት ከተማ ለመሄድ በተዘጋጀ አውቶቡስ ላይ እና ሐምሌ 2 ቀን 2010 ዓ.ም ከጠዋቱ 3 ሰዓት ወደ አማራ ክልል ፍኖተ ሰላም ለመሄድ በተዘጋጀ አውቶቡስ ላይ ሁለት ኤስኬስ እና አንድ ክላሽንኮቭ መሳሪያ በበርበሬ አድርገው ሊሄዱ ሲሉ በአዲስ ከተማ ክፍለ ከተማ ወረዳ 7 ክልል በሚገኘው መናኸሪያ ውስጥ በጫኝና አውራጆች አማካኝነት ሁለቱም ቀን ሊንቀሳቀሱ የነበሩ መሳሪያዎች መያዛቸውን የክፍለ ከተማው ልዩ ልዩ ወንጀል ክፍል ቲም ኃላፊ የሆኑት ምክትል ኢንስፔክተር መለሰ አደባ ገልጸዋል። ህገወጥ የጦር መሳሪያ ይዞ መንቀሳቀስ በደንብ መተላለፍ እንደሚያስቀጣ ምክትል ኢንስፔክተር መለሰ የገለጹ ሲሆን የጦር መሳሪያ አንድ ሰው ይዞ መንቀሳቀስ ከፈለገ የክልሎች በክልል ፖሊስ የሚፈጸም ሲሆን የአዲስ አበባ ነዋሪ ከሆኑ ግን ለግለሰብ የሚሰጥ የጦር መሳሪያ ፍቃድ በአዲስ አበባ ፖሊስ ኮሚሽን ህንፃ 2 አንደኛ ፎቅ የጦር መሳሪያ ፍቃድ ክፍል የነዋሪነት መታወቂያና የቀበሌ የነዋሪነት ደብዳቤ ሰራተኛ ከሆኑ ከሚሰሩበት መስሪያ ቤት ደብዳቤ በማስጻፍ ነጋዴ ከሆኑ ደግሞ የታደሰ የንግድ ፍቃድና ቲን ነምበር ጡረታ የወጡ ከሆኑ የጡረታ ደብተር ሁለት ጉርድ ፎቶና ከ200 ብር ጋር በማምጣት የጦር መሳሪያ ፍቃድ መውሰድ እንደሚችሉ ከኮሚሽኑ የጦር መሳሪያ ፍቃድ መስጫ ክፍል ያገኘነው መረጃ ያመላክታል። ለድርጅቶች ከሆነ ግን በፌዴራል ፖሊስ ኮሚሽን በኩል መፈጸም እንደሚችል ለማወቅ ችለናል። ማንኛውም የህብረተሰብ ክፍል የጦር መሳሪያ ይዞ ሲንቀሳቀስ ፍቃድ ሳይለየው አብሮ መያዝ እንዳለበት ኃላፊው መልእክት አስተላልፈዋል። ተቀጥሮ ከሚሰራበት ድርጅት ውስጥ የስርቆት ወንጀል የፈጸመው የጥበቃ ሰራተኛ በእስራት መቀጣቱ ተገለጸ። አሰሪዎች የሚቀጥሯቸውን የጥበቃ ሰራተኞች ማንነትና የኋላ ታሪክ ሊያረጋግጡ እንደሚገባ መልእክት ተላልፏል። ኮንስታብል ኤርሚያስ ዘውዴ ዝርዝሩን አዘጋጅቶታል። ተከሳሽ እንዳልካቸው አዳነ ይባላል። የወንጀል ድርጊቱን የፈጸመው በቦሌ ክፍለ ከተማ ወረዳ 3 ልዩ ቦታው ሻላ መናፈሻ አካባቢ ነው። በካራማራ አካባቢ ፖሊስ ጣቢያ የጉዳዩ መርማሪ የሆኑት ዋና ሳጅን አረጋ ደምሴ ስለ ሁኔታው ሲያስረዱ ተከሳሹ ሻላ መናፈሻ አካባቢ በሚገኘው አንድ የኮንስትራክሽን ድርጅት ውስጥ በጥበቃ ሰራተኝነት ተቀጥሮ ይሰራ ነበር። በወቅቱ የግል ተበዳይ ከባንክ 1,000,000 ብር አውጥተው ቢሮ ውስጥ ያስቀምጣሉ። ታዲያ ግለሰቡ የተሰጠውን ኃላፊነት ወደ ጎን በመተው ከተቀመጠው ገንዘብ ውስጥ 180,000 ብር በመውሰድ ግቢውን በውስጥ በኩል በመዝጋት በሌላ በኩል ወጥቶ ይሰወራል። በሁኔታው ግራ የተጋቡት የኮንስትራክሽን ድርጅቱ ባለቤት ለፖሊስ ያመለክታሉ። ፖሊስም ክትትሉን አጠናክሮ በመቀጠል ደቡብ ክልል ድረስ በመሄድ ተከሳሹን በቁጥጥር ስር አውሎ ምርመራ ማጣራቱን መርማሪው ገልጸዋል። ጉዳዩን ሲከታተል የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ችሎት ተከሳሽ እንዳልካቸው አዳነን ጥፋተኛ በማለት በ7 ዓመት እስራት እንዲቀጣ የወሰነበት መሆኑን መርማሪው ጨምረው ተናግረዋል። ከተፈጸመው ወንጀል መነሻነት ዋና ሳጅን አረጋ እንዲህ ሲሉ የጥንቃቄ መልእክታቸውን አስተላልፈዋል። ግለሰቦቹ ወደ እኛ መጥተው የወንጀል አፈጻጸሙን ሲያመለክቱ ለገንዘቡ ሳይሆን የውጭ በር ተዘግቶባቸው ስለነበረ የግለሰቡ ሕይወት ምን ላይ ደርሷል የሚል ነበረ እና ለሱ የእሱ ስጋት ነበረባቸው። በጣም ነበር የሚያቀርቡት የሚያምኑትም ጠርጣሪው እነሱ ያምኑት የነበረ ቢሆንም እሱ ግን ያን ነገር ወደ ጎን የእነሱ ለታ ወደ ጎን በመተው ንብረቱን ሰርቆ ነው የተሰወረው እና ህብረተሰቡም ጥበቃ ሲቀጥር ሙሉ በሙሉ ኃላፊነትን አለመስጠትና እንደዚህ ያሉ በርከት ያሉ ገንዘቦችንም በድርጅት ውስጥ አስቀምጦ መሄድ እንደሌለባቸው ነው እኛ አሁን ለህብረተሰቡ የምናስተላልፈው መልእክት። ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ ዝርዝር ዜናዎቻችን ይህን በመሰለ መልኩ ተጠናቀዋል። ስለተከታተላችሁን እናመሰግናለን። በቀጥታ ወደ አንድ ፕሮግራም ነው የምንሄደው። እንደሚታወቀው እንግዲህ ባለፈው ሳምንት የኤርትራው ፕሬዚደንት ኢሳያስ አፈወርቂ አዲስ አበባ ገብተው ለኦፊሻል የስራ ጉብኝት የተለያዩ ጉዳዮች ሲከወኑ እንደነበር እናስታውሳለን። ባለፈው ሐምሌ 8 ቀን 2010 ዓ.ም ደግሞ በሚሊኒየም አዳራሽ ታላቅ የምስጋናና የሽኝት ፕሮግራም ተዘጋጅቶ እንደነበር እናስታውሳለን። የአዲስ ፖሊስ አዘጋጆች ሚሊኒየም አዳራሽ ተገኝተን ነበረ። አጠቃላይ ከለውጡ ጋር የተገናኙ የተለያዩ ጥያቄዎችን በማንሳት ከአንዳንድ የፕሮግራሙ ታዳሚዎች ጋር ቆይታ አድርገናል። ይህን ፕሮግራም መነሻ አድርጎ አንድ ዝግጅት አዘጋጅቶልናል ሳጅን ዳዊት እርገጤ። ይህን ፕሮግራም እንድትከታተሉት በአክብሮት ጋብዛለሁ። ከወንድሞቼ ከወቶቼ ልገናኝ ነው ተስፋ አለኝ። ዶክተር አብይ በእውነት በሰው ዘንዳ ሳይሆን ከመላእክቶች መመሪያ ይዞ የመጣ ነው። ይሄን የመሰለ ነቢይ ከሰማይ ነው የመጣው፣ ከምድር ሳይሆን ከሰማይ የመጣ ነው። ይህ ሁላ የምታየው ነገር በሙሉ ፍቅር ስለሆነ ነው። ፍቅር ባይሆን ኢሳያስ አፈወርቂም ከኤርትራ አይመጡም።
ፍቅርን የመሰለ ነገር ምንም ነገር የለም። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት 100 ቀናት ለሀገሪቱ ይበጃል ያሏቸውን በርካታ ተግባራት አከናውኗል። ከዚህ ውስጥ አንዱና ዋንኛው ከኤርትራ መንግስት ጋር ላለፉት 20 አመታት ነክሶ የቆየውን ውጥረት በማርገብ እነዚህን በደም የተሳሰሩ ወንድማማች ህዝቦች ማቀራረብ ነው። በአስመራ ጉብኝታቸው ወቅት የኤርትራ ህዝብ ያደረገላቸውን ደማቅ ወንድማዊ አቀባበል ተመርኩዞ በአዲስ አበባም የኤርትራው ፕሬዝዳንት ክቡር አቶ ኢሳያስ አፈወርቂን በመቀበል ሰላም ምን ያህል ዋጋ እንዳላት አሳይቷል። በሚሊኒየም አዳራሽ ለፕሬዝዳንቱ በተዘጋጀው የፍቅር ያንድነትና የመደመር ጉባኤ ላይ ከመላው አዲስ አበባና አጎራባሽ ከተሞች የተገኙ ነዋሪዎችን አነጋግረን ተከታዩን መሰናዶ አዘጋጅተናል። መልካም ቆይታ። ብለኛል እኔ ሰላም ማግኘቱ ከአመት ዘመዶችን አገኛለሁ። ወንድሞቼ እህቶቼ እዛ ናቸው። በጣም ደስ ብለኛል። ደስታዬ ወሰን የለው መናገርም አልችልም። ከአመት በኋላ 83 ነው የመጣው። ባለቤቴ በሱዳን አርጎ ሄደ፣ እኔ በዚህ አርጌ መጣው። መንገድ ላይ ነው የወለድኩኝ እኔ ስንመጣ ማለት ነው። ባዶ ራቆቴ ነው የመጣው። አሁን ግን ይህን ሰላም መፈጠር በጣም ደስ ብለኛል። ደስታዬ ወሰን የለው ከመጠን በላይ መናገርም አልችልም። ወንድሞች እህቶች እዛ አሉ። ውጭ ሀገር ወንድሞች እህቶች አሉ። ምስጋና ወሰን ያለም የሁለት መንግስታት መታረቅ ፍቅር መገኘትን ደስተኛ ነኝ። ከመጠን በላይ ደስታዬን መቆጣጠር አልችልም። እኔ በታሪክ ብዙ ጊዜ ብዙ ነገሮች አጋጥሞኛል። እንደዚህ አይነት ታሪክ እንጃ ለወደፊቱም ይገጥመኛል ብዬ አልልም። ባለኝ እድሜ አኳያ ትልቁ ደስታ ያየሁበት የህዝብ አንድነት ያየሁበት የሰላም ትልቅነት የተረዳሁበት የመንግስት ደግሞ የህዝብ ጆሮ የሰጠበት የተጣላው የተታረቀበት በጣም ትልቅ ደስታ ያየሁበት ይሄ ዘመን ነው ብል ምንም ማጋነን አይሆንብኝም። የኢትዮጵያ ህዝብ እንደዚህ አይነት ፍቅር ፈልጎ መሆኑ የተረበሸው የተጣላው ለዚህ ፍቅር ነው አልልም ነበረ። ግን ለካ ውስጡ ይህ ፍቅር ጠምቶት ነው ተቸግሮ ነው። አሁን ግን ችግሩን የሚያቅለት ድንገት ከሰማይ ውረድ ከመሬት ይፍለቅ አላወቅነውም። ለእኛ በጣም የሚገርም ነገር ነው። በእኛ ራሳችን እንደ አዲስ መወለድ እንደ መፈጠር ተስፋ የሰነቀ ነገር ያየን ነው። አሁን እንዲህ ስሩ ሳይለን ገና ስራ ላይ ስንገባ ምን አይነት በሞራል እንደምንሰራ አገራችን ምን ያህል ተስፋ እንዳላት የሚያመላክት ይህ ትልቅ መንገዱ ብርሃን መሆኑ ያሳያል። እኔ በጣም ነው ደስ ያለኝ ሁለታችን ኤርትራና ኢትዮጵያ አንድ በመሆናችንና በመደመራችን በጣም ነው ደስ ያለኝ። በእውነት ነው እኔ እንደዚህ አይነት በህይወቴ እንደዚህ አይነት ነገር አይቼም አላውቅም። በጣም ከምገልጸው በላይ ነው ደስታዬ። ትላንትናም ሰሞኑም የሚታየው በቴሌቪዥንም ዜና ላይ በሚታየው በጣም እኔ እንጃ ቃላቶች ያንስኛል። የኢትዮጵያ ፍቅራችን ምናችን ሁሉ ማለት ነው። አሁንም ደግሞ ያለን ኤርትራና ኢትዮጵያ ማለት አንዱ ነን። ከዚህ በላይ ደግሞ የበለጠ በጣም ፍቅር እንዲኖር ሰላም፣ ወጣቱ ምኑም ተባብረ ሰላም፣ አንድነት፣ ፍቅር እኔ እንጃ በቃ እኔ በጣም ከፍተኛ የሆነ ደስታ ነው የተሰማኝ። ምክንያቱም በወደፊቱ የተለያየ በወደብም በተለያየ ጥቅማጥቅም አገራችሁ ሁለቱም ሊያድጉ ይችላሉ። ምክንያቱም ከእኛ የማናገኘውን እነሱ ያገኛሉ፣ ከእነሱ የማያገኙትን እኛ እናገኛለን። አሁን እስካሁን በጣም ተጎድተን ቆይተናል። በምን ብትል ፍቅር ማጣት ራሱ አንድ ትልቅ ጉዳት ነው። እናት አባት፣ እህት ወንድም ተለያይቶ ነው ያለ። በጣም ነው ደስ ያለኝ ኢትዮና ኤርትራ ፍቅር ወርዶ እንደዚህ ተሰብስበን እንጃ ቃላቶች የሉኝም። በጣም ነው ደስ የሚለው። በተለይ ደግሞ ስንት ዓመት ወንድሞቻቸውን እናት አባታቸውን ናፍቆ ለኖሩ ኢትዮጵያውያን ለእነሱ በጣም ደስተኛ ነኝ። እግዚአብሔር መልካም ነገር ነው ያደረገልን በዶክተር አብይ አማካኝነት። እና ደግሞ ሌላ ማመስገን የምፈልገው ዶክተር አብይ ተመርጠው ለዚህ እንዲበቁ ካደረጉ ከኋላቸው ብዙ እጆች አሉ። እነዛ እጆች የተባረኩ ይሁኑ። ከፊት እንደ መሪ ዶክተር አብይ ቢኖሩም ለእሳቸው እዚህ መድረስ ደግሞ ከኋላ አብሮ የታገለዋሉ።
እና እነሱንም ሳላመሰግን አላልፍም። ዛሬ ይሄን ነገር ላሳየን መድኃኔዓለም ክብር ምስጋና ይገባዋል። የኢትዮጵያ ሕዝብ አሁንም እነዚህ እጃቸው ረጅም ነው። ብር እየሰጡ የሚያሸብሩትን ምን የሚሉትን ሰዎች አብረን ልንቃወማቸው ይገባል። እውነት ነው ደግሞ ኢትዮጵያ ሁሌ ኢትዮጵያ አንድ ነች። ሁላችንም ልንቆም የሚገባው ከአብይ ጋር። አብይ ነብይ ነው። ማን ምን እንደሆነ ጠንቅቀን እናቃቸዋለን። አሁንም የኢትዮጵያ ሕዝብ ወንድሞቼ ወገኖቼ ብዬ የምለምነው ከነሱ ጋር አናብር፣ ከአብይ ጎን እንቁም። እኔ ልናገር አልችልም፣ ቃላቶች ያጥሩኛል። ዳግም እንደተወለድኩ ነው። ፕሬዚደንት ኢሳያስ የኢትዮጵያን ምድር ከረገጡበት ሰዓት ጀምሮ እስካሁን ድረስ በልቤ ውስጥ ደስታ ሙሉ ደስታ ነው ያለኝ። በጣም እጅግ በጣም ደስተኛ ነኝ። ልናገረውም አልችልም፣ በጣም መግለጽ አልችልም ማለት ነው። መቼም ሁሉም ነገር በህይወታችን ስናየው አንድን ነገር ከማግኘታችን በፊት እንጓጓለን። ከዛ በኋላ ስናጣው ደግሞ በጣም ይቆጨናል። ስናገኘው ያ የነበረውን ነገር ሁሉ ረስተን ደግሞ ሌላ ነገር ይሆንብናል። ይሄ ነገር አሁን እንደምንለው ቀላል አይደለም። ባልና ሚስት፣ ወንድምና እህት፣ አባትና ልጅ የተለያዩበት የህይወት አጋጣሚ ነው። ዛሬ ደግሞ የፍቅርን ኃይል ነው ያየንበት። ፍቅር ምን ያክል አሸናፊ እንደሆነ፣ ኃያል እንደሆነ፣ ብርቱ እንደሆነ ከመገንዘብ ውጪ ሌላ የምለው ነገር አይደለም። የተሰማኝ ነገር ምንድን ነው? በጣም ደስ ብሎኛል። ለ20 ዓመት ተራርቀው የነበሩ ሰዎች ታርቀው ዛሬ ኤምባሲ ተከፍቶ ከዚህ በኋላ ባለው አንድ ሆነን ተደምረን የተሻለ ኑሮ ለመድረስ መስማማታቸው ለእኔ ትልቅ ደስታዬ ነው። ዛሬ ግን ይህን ተስፋ ሰንቀን ወደፊት ኢኮኖሚያችንና ፖለቲካችንን የተሻለ ደረጃ እናደርሳለን። ወደ ጀርመን፣ ወደ ቻይና፣ ወደ አሜሪካ እነሱ ጋር ለመወዳደር ትልቅ ደስታ ደረጃ ላይ እንደርሳለን የሚል ትልቅ ተስፋ አለኝ። እግዚአብሔር ስሙ ይባረክ። አብይን እግዚአብሔር ያቆይልን፣ እድሜውን ነፍሱን እግዚአብሔር ይጠብቅልን። የእኔ ምኞቴና ጸሎቴ ይሄ ነው። ይህ ሁላ የምታየው ነገር በሙሉ ፍቅር ስለሆነ ነው። ፍቅር ባይሆን ኢሳያስ አፈወርቂም ከኤርትራ አይመጡም። ፍቅርን የመሰለ ነገር ምንም ነገር የለም እና ፍቅር ይገዛል፣ ፍቅር ያሸንፋል፣ ፍቅር ሁሉን ነገር ያደርጋል። እና ይኸውላ እንደምታይ ምን የመሰለ ጠላ ይዤ የመጣሁት ለኢሳያስ አፈወርቂ አይደርስልኝም እንጂ ያው ለእሳቸው ነው፣ የአገሬን የባህር ዳር ጠላ ላጠጣቸው ማለት ነው። የኢትዮጵያ ህዝቦች ጽኑ ቃል ኪዳናቸው የሌሎችን መትማት መነውነታቸው የኢትዮጵያ ህዝቦች ጽኑ ቃል ኪዳናቸው የሌሎች ጠቀሜታው ለሁለቱም ሀገራት በፖለቲካው ረገድ፣ በማህበራዊ ረገድ፣ በኢኮኖሚው ረገድ በጣም ይጠቅማቸዋል። እንደሚታወቀው ላለፉት 27 ዓመታት ሁለቱም ሀገራት ድሆች ናቸው። እንደሚታወቀው ኢትዮጵያም ድሃ ነች፣ ኤርትራም ድሃ ነች። ነገር ግን ድሃው ነው በመሳሪያ ግዢ ላይ ነው ሲያሳልፉ የነበረው። ሁለቱም ሀገራት መቼ ጦርነት ይማዘዛሉ? እነዚህ ሁለቱ ወንድማማቾች በደም የተሳሰሩት ሁለቱ ወንድማማቾች መች ይተላለቃሉ እየተባለ በኢትዮጵያም ህዝብ ዘንድ በኤርትራም ህዝብ ዘንድ ይፈራ ነበር። ዛሬ ይህን እርቅ ሲያደርጉ ሁለቱም ሀገራት ኦልሬዲ ወደ መሳሪያ ግዢ አይሄዱም ማለት ነው። ሁለቱም አይናቸው ተከፍተዋል ማለት እችላለሁ። አንድ ደም ናቸው። ኦልሬዲ የተደበቀው ነገር ተገልጧል። በምስራቅ አፍሪካ ሰላም እንዳለ አሁን የምናየው ነገር እና አሜሪካ እና አውሮፓ እከሌ የሚሰጡት ራሱ ዛሬ ሁለት ወንድሞቻችን ጥይት ተዳቃቅነው የነበሩ ሰዎች ናቸው። ዛሬ ግን በፍቅር መተቃቀፍ ዓለምን ያስገረመ ነው። ጳጳሶች፣ ሼኮች ያላሰቡትን ይሄ አንድ ነብይ ከሰማይ መጥቶ ኢትዮጵያና ኤርትራን አንድ በማድረጉ እኔ ለመናገር ጣላት ያጥረኛል። አሁንም ነብያችን ነው፣ ከጎኑን ቁሙለት። ሶሻል ዲዛስተር ነበር። ምን አይነት ሶሻል ዲዛስተር ብንል ኤርትራውያን ወገኖቻችን ተቆርጦ እዛ አሉ። ሌላው እዚህ ቀርቷል፣ ሌላው እዚህ ቀርቷል፣ ሌላው እዛ ሂዷል። አባት ልጆችን ይዞ ወደ ኤርትራ ሂዷል። እኔ የማውቃቸው ከእኔ ጋር አፈር ፈጭተው ያደጉ ህፃናት ወደ ኤርትራ ተወስዷል ከአባት ጋር። እናት ደግሞ ኦሮሞ ስለሆነች እዚህ ኦሮሚያ ምድር ላይ ቀርታለች። እቺ እናት ልጆቿን ሳታይ ልጆችም እናታቸውን ሳያዩ ነው የሞቱት እና እናት ያረፈችው። እነዚያ ልጆች ኤርትራ ያሉት ደውሎ ጠየቁ ባለፈው። እናታችን አለች ወይ ብሎ ነው የጠየቁት። ኦልሬዲ ሙታለች ብሎ ነው የነገሯት። በጣም በቃ የሆነ ነገር ነው። እሷ ልትመጣ ነበር ከኢሳያስ ጋር። እንደምንም አልቅሼ እናትን መጥ ያለው እናቴ አለች ወይ ብላ ነው የጠየቀችው። ኦልሬዲ ሙታለች። ስለዚህ ሶሻል ዲዛስተር ነበር ማለት ነው። ወገን ሳይገናኝ በየቦታው ቀርተዋል። ስለ ሀገሬ ምን ብዬ ልንገረ? እኔ አልቀሽም ራሱ እኔ እንጃ ምን እንደምልህ አላቅም።
እግዚአብሔር ምስክር ነው። እውነት እነዚህ ሰዎችን እግዚአብሔር ይባርካቸው፣ እውነት ናቸው። እኔ ምን ብዬ ላስረዳ? እንግዲህ በእኔ አስተሳሰብ ኢትዮጵያ የነጻነት ሀገር መሆን አለባት። የነጻነት ሀገር መሆን ሲባል ከቅኝ ግዛት ነጻ መውጣት ብቻ ሳይሆን ሰዎች በአስተሳሰባቸው ነጻ ሆነው ማሰብ አለባቸው። ነጻ ሆነው የሚፈጥሩባት ሳይሸማቀቁ ራሳቸውን ሂስ እያደረጉ የሚያስቡ ሰዎች ሳይሆን በነጻነት የሚያስቡ ሰዎች፣ በነጻነት የሚጽፉ ሰዎች፣ በነጻነት የሚነጋገሩ ሰዎች፣ የአስተሳሰብ የበላይነት ብቻ ስልጣን ላይ የሚወጣባት ሀገር እንድትሆን እፈልጋለሁ። ያው የምመኘው ትልቅ ሀገር እንድትሆን ነው። በቃ ከአፍሪካ ማልፋ በቃ እንደ ዓለም ሀገር እንደ ቻይና በፍጥነት አድጋ ትልቅ በቃ ገናና ስሟ የሚጠራ ሀገር እንድትሆን ነው ፍቅር። ከዚህ በኋላ ማለት ነው ኢትዮጵያ አድጋ ከኤርትራም አድጋ ህዝቦቿ ተገናኝተው በቃ ጸብ ጠፍቶ በፍቅር ተደምረን እንድንኖር እግዚአብሔር ይርዳን። ኢትዮጵያ እግዚአብሔርን ይባርካት። ተነባብተዋል ህዝቦቻችን በጉጉት መኖር ይብቃ ሰቀቀን እስከመቸነዋል ከሚስትና ከልጆቻቸው የሚዋደ መምህር የሚያለብሱት ተለያይተ ዶክተር አብይ ብቻቸውን የሚያደርጉት ነገር የለም። እኛ ባለን በተሰራንበት መደብ መስራት ማገዝ ሁሉን ነገር ማድረግ አለብን። አንድ ሰው አንድ ነው ታውቃለህ። አንድ ሰው አይወልድም አንድ እንጨት አይፈርድም ይባላል። ስለዚህ ዶክተር አብይን እኛ ማገዝ አለብን። በቃ መደገፍ አለብን። እኛ ሚዲያ እንትን በሚለው ሳይሆን መስራት በቃ እኔ እንጀራ ጋጋሪ ነኝ። የእውነት ስነግር ማለት ነው እንጀራዬን ጋግሬ ባለኝ ነገር ዶክተር አብይን አግዛለሁ። በልማትም በምንም ብጠየቅ ወደ ኋላ አልልም፣ እሰራለሁ ማለት ነው። አባይንም እኔ ቦንድም ገዝቻለሁ፣ አባይንም ደግፋለሁ፣ ሁሉም ነገር እናደርጋለን። እነዚህን ሁለት ሀገራት ያገናኘው እግዚአብሔር ነው። የኢትዮጵያ ሕዝብ ማወቅ ያለበት ሁሉም ማወቅ ያለበት እግዚአብሔር የኢትዮጵያን ሕዝብ ለቅሶ አይቶ ደረሰ። የኤርትራን ሕዝብ ለቅሶ አይቶ ደረሰ። ይሄ የአምላክ የእግዚአብሔር ስራ ነው። ይሄን ማፍረስ የሚፈልግ ማንኛውም ኃይል የለም፣ አይችልም ከዚህ በኋላ ምክንያቱም የእግዚአብሔር ስራ ነው። እግዚአብሔር የኢትዮጵያንና የኤርትራን ምድር እየዳሰሰ ነው። ለሁለት ሀገራት ቃል ተገብቷል፣ ለእስራኤልና ለኢትዮጵያ። ኤርትራም ቤት በመንፈሳዊ የኢትዮጵያ አካል ነች። ስለዚህ እነዚህ ሁለት ሀገራት ከዚህ በኋላ በፍቅር በሰላም በበረከት ይቀጥላሉ እንጂ አይፈርሱም። ሊያፈርሱ ከዚህ በኋላ አሁንም ችግር እንፈጥራለን እንጂ የሚሉት እርግጠኛ ነኝ አይችሉም። ቢኮዝ ዲስ ኢዝ ፍሮም ጋድ ከእግዚአብሔር ነው የሆነው፣ ከአምላካችን ነው የሆነው። እግዚአብሔር ደግሞ ቃሉን አያጥፍም። ስለዚህ አንድ ነር እንኳን ደስ አለን። እኔ በጣም ደስ ብሎኛል፣ መናገር አልችልም። ዛሬም ነገም ዶክተር አብይ ለዘላለም ይኑር። እኛም ደግሞ ልጆቻችንን እየገሰጥን ዛሬ ልጆቻችን ተመልሰዋል፣ ወደ ሶናል አገልግሎት እንዲሰጡ እንራጋል። የአገልግሎት ዘመኑ የተባረከ ይሁን። ኢትዮጵያን ይባርካት። ኢሳያስም ከአብይ ጎን ማይለይ እድሜ ይስጠው። የእሱ ቅንነት ይዞ የሚጓዝ ሰው ያርገው። የአስመራ ህዝብ ሰላም ይስጠው። የኢትዮጵያ ህዝብ ሞዴል ይሁን፣ የሰላም ሞዴል ይሁን። እድገት ይስጠው። ስራችን ሁሉ ያማራ ያርገው። ስራችንም ያማራ ያርገው። የሀገራችን የሀገር መጀመሪያ ያርገው። ዝቅ ብለን ነበረ ከፍ ብለን የምንገኝበት ያርገው። አላህ መሰለኝ። ክቡራን ተመልካቾቻችን፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት ሰላም በመግባባት ላይ የተመሰረተ ጽኑ አንድነታችን ነው። ሰላም መተማመኛችን ነው። ሰላም በሁላችን ፈቃድ ዛሬ የሚቀጠለ የአብሮነት ጉዟችን ነው። ሰላም አለመግባባትና ተቃርኖችን በሰለጠነ መንገድ መፍታት የሚያስችል መንገድና ግባችን መሆኑን ሁላችንም ልንገነዘብ ይገባል። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ እንግዲህ አዲስ ፖሊስ ፕሮግራማችን ይህን በመሰለ መልኩ ተጠናቋል። ስለተከታተላችሁንም እጅግ በጣም እናመሰግናለን። በፕሮግራሙ ላይ የተለያዩ መልእክቶች ተላልፈዋል። አሁንም በአካባቢያችን ያለውን ሰላምና ደህንነት ከማስጠበቅ አንጻር ከፖሊስ ጋር ያለንን የስራ ትስስር ማጠናከር እንደሚጠበቅብን በድጋሚ ለማሳሰብ እንወዳለን። ፕሮግራሙን በመምራት ኢንስፔክተር ማርቆስ ታደሰ ከመላው የስቱዲዮ ባለሙያዎችና ከባልደረቦች ጋር በመሆን ቆይታ አድርጌያለሁ። የአዲስ ፖሊስ ፕሮግራማችንን ስለተከታተላችሁ በድጋሚ እጅግ እናመሰግናለን። መልካም ጊዜ ይሁንላችሁ።